ድሬቲዮ ሚዲያ በነሐሴ 23 በለተረቡ ከተሰሙ አበይት ወሬዎች መካከል አንዱን ይዞላችሁ ቀርቧል። ከዜናው ጋር ሺወንዙ መላኩ ነኝ። በአዲስ አበባ ህገወጥ የውጭ ምንዛሬ ግብይት ሲካሄድባቸው የነበሩ በርካታ የንግድ ቤቶች ታሸጉ። በአዲስ አበባ ከተማ በተለያዩ አካባቢዎች ህገወጥ የውጭ ምንዛሬ ግብይት ሲካሄድባቸው የነበሩ በርካታ የንግድ ቤቶች መታሸጋቸው ተሰምቷል። የንግድ ቤቶቹ የታሸጉት በአዲስ አበባ ንግድ ቢሮ በሚመራ ግብረ ኃይል ሲሆን ፖሊስ ከትናንት ጀምሮ ባካሄደው ድንገተኛ ክትትልና ፍተሻ መሆኑንም ለማወቅ ችለናል። የንግድ ቤቶቹ የታሸጉበት ምክንያት በህጋዊ የንግድ ፍቃድ ህገወጥ ተግባር በመፈጸማቸው ነው የተባለ ሲሆን ተግባሩም በህገወጥ መንገድ የውጭ ምንዛሬ ማለትም በህገወጥ መንገድ የውጭ አገራት ገንዘብን መግዛትና መሸጥ ድርጊት ነው። በዚህም መሰረት በአዲስ አበባ ከተማ ቂርቆስ ክፍለ ከተማ ጋንዲ ሆስፒታል፣ ኢትዮጵያ ሆቴልና ቴሌባር አካባቢ የሚገኙ የንግድ ቤቶች ታሽገዋል። እንዲሁም በአዲስ ከተማ ክፍለ ከተማ አሜሪካን ግቢ ተብሎ በሚጠራ አካባቢና በቦሌ ክፍለ ከተማ ሁለት አካባቢዎች ላይ የሚገኙ የንግድ ሱቆች ናቸው በተደረገው ፍተሻ ተለይተው የታሸጉት። በፍተሻው ወቅትም ከአምስት ሚሊዮን ብር በላይና በርካታ የውጭ አገር ገንዘቦች በቁጥጥር መዋሉን የፌዴራል ፖሊስ ኮሚሽን አስታውቋል። በቁጥጥር ስር የዋሉት ገንዘቦችም 5,466,632 ብር፣ 4016 የእንግሊዝ ፓውንድ፣ 56,000 የአሜሪካ ዶላር፣ 2070 ዩሮ፣ 6505 ድርሃም ናቸው። እንዲሁም በርካታ የደቡብ አፍሪካ ራንድ፣ የቱርክ ሊሬ፣ የጅቡቲና የሶማሊያ ሺሊንግ እንዲሁም የማሊ ፍራንክ መሆናቸውን ፖሊስ አስታውቋል። በኮሚሽኑ የወንጀል ምርመራ ቢሮ የፋይናንስ ወንጀሎች ምርመራ ምክትል ዳይሬክተር ደበበ ድጋፉ ገንዘቦቹን በጋንዲ ሆስፒታል ፊት ለፊት፣ ኢትዮጵያ ሆቴል፣ ጊዮርጊስ አደባባይና በሌሎች አካባቢዎች በህገወጥ መንገድ ሲዘረዝሩ እንደተያዙ ለኤፍቢሲ አስታውቀዋል።